ከፍተኛ ትግል የተደረገበት ጠላት ብዙ አቅሙ የተዳከመበት ቦታ ይሄ ነው። ይሄ በነገራችን ላይ በጣም ታሪካዊ ቦታ ነው። ከጉና ቀጥሎ ታሪክ የተሰራበት ቦታ ይሄ ቦታ ነው። ጠላት እንዲቀርበት የሆነ ቦታ ማለት ነው። ባለፈው ይሄ ሆኗል፣ አሁን በተመሳሳይ ማለት ነው። እና ተመልሰን አሁን እዚህ ቦታ ላይ ሆነን ነው እየተነጋገርን ያለ ነው ማለት ነው። እና ይሄ በጣም ለእኛ በጣም ትልቅ ደስታ ነው የሚሰጠን። ጠላትን በቀበርንበት ቦታ ላይ ከጠላት መቃብር ላይ ቁመን ነው እየተነጋገርን ያለ ነው። እንግዲህ ይሄ የጋይንት ግንባር ነው የሚባለው ይሄ ግንባር። እና ይሄ ግንባር የደቡብ ጎንደር ግንባር ብቻ አይደለም። ይሄ ግንባር የሰሜን ወሎ ደጋማ ወረዳዎቹን መቄትንና እዚህ ቀጥሎ ያሉ ወረዳዎቹን ይዞ የተደራጀ ግንባር ነው። እና አንድ በዘመቻ ማስተባበሪያ የሚመራ ግንባር ነው ይሄ ግንባር ማለት ነው። ስለዚህ ይሄ ግንባር የተልኮ አሉት፣ ተልኮች አሉት። እዛ ተልኮ ሲደርስ ከሌሎቹ ግንባሮች ጋር ይዋሃዳል ማለት። ያኔ ሲዋሃድ ግንባሩ ሌላ ቅርጽ፣ ግንባሩ ሌላ አስተባባሪ፣ ግንባሩ ሌላ አመራር ሊኖር ይችላል ማለት ነው። ይሄ ጦርነት ደንበር የለውም። ይሄ ጠላት ቀብረን እስከምንጨርሰው ድረስ ያለ ወሰን ያለ ደንበር ማንም ኢትዮጵያዊ መረባረብ ያለበት ነው። እንኳን አይደለም የምናስተባብረው ስራ አሁን ላይ ሆነን ትላንት ጦርነት ያካሄድንበት ጠላትን የቀበርንበት ጠላትን ያስለቀንበት ቦታ ማስተባበር ቀርቶ መንግስት በሚሰጠን አቅጣጫ ጠላት ተቀብሮ እስከሚጨርስ ድረስ መቀጠል እንዳለብን ነው የምናምነው። እዚህ ያለነው አመራሮች፣ ሰራዊቱም ህዝቡም ማለት ነው። ስለዚህ እሱን ታሳቢ አድርገን ነው እየሰራን ያለ ነው። በሌላ በኩል የዚህ የመቄት ወረዳ አመራሮች ከትላንት ይሄ አካባቢ ከተያዘ ጀምሮ እስካሁን ድረስ ከኛ ጋር ናቸው ያሉት። እነዚህን አመራሮች እያጠናከርን እየደገፍን ከጀርባ ያሉ የህብረተሰብ ክፍሎችን እንዲያነቁ እንዲያደራጁ ለተለያዩ ስራዎች ያው ለወታደራዊ ስራው የሚያስፈልጉ መረጃዎች እንዲገኙ የሚያደርጉ ስራዎችን በመስራት እዚህ ደርሰናል። አሁንም የመቄት አስተዳደር አመራሮች እኛ ከዚህ ሁነን ነጻ በሆኑት ወደፊት ባሉ ቦታዎች ህብረተሰብ እያገኙ አመራሩን እያገኙ ለማደራጀት እንዲችሉ በዛሬው ዕለት ወደፊት አልፈዋል። ስለሆነም አሁን ቶሎ ብለን አመራሩ ቦታ እንዲይዝ የማድረግ መዋቅሮቹ ወደ ስራ እንዲገቡ የማድረግ ስራ ነው የምንሰራው። እንግዲህ ይሄ ቦታ እንደምታዩት በጣም ገዥ መሬት ነው። በተለይ በወዲያ በኩል ያለው መንገድ እንዳያችሁት በጣም አስቸጋሪ ነው። እዚህ አጥቅተህ መግባት ማለት ትልቅ ጀግንነት የሚጠይቅ ነው፣ ቁርጠኝነት የሚጠይቅ ነው፣ ኢትዮጵያዊነትን የጠየቀ ግዳጅ ነው የነበረው። ይህንን በግማሽ ቀን ነው የጨረስ ነው። እንዲያውም ይህን ከለቀቀ በኋላ በየቦታው ተሸጉጦ እና ተበታትኖ የተለያየ ቦታ ላይ ሆኖ ዛፍ ላይም ሆኖ ሳይቀር ማለት ነው ጉዟችን ለማደናቀፍ ጥረት ያደረገበት ነው ጊዜ የፈጀው እንጂ ይህን መሬት ለማስለቀቅ ብዙ ጊዜ አልፈጀብንም። እና ይሄ ጥሩ ነው የነበረው። በጠላት ላይ ከባድ ኪሳራ ደርሶበታል። የሚያሳዝነው የትግራይ ወጣት ነው የረገፈበት፣ የሀገራችን ወጣት ነው የረገፈበት። ለጥቂት ሌቦች ስልጣን ሲባል ማለት ነው፣ አላማ ለሌለው ኢትዮጵያን ለማፍረስ ተብሎ የትግራይን ወጣት አሰልፈህ ማስጨፍጨፍ ማለት ትልቅ ወንጀል ነው። ስለዚህ ሰብአዊ ኪሳራው ቀላል አይደለም። በጣም በሚያሳዝን ሁኔታ ነው የደረሰበት። እኛ እናዝናለን። ወያኔ ጠላት ነው፣ የትግራይ ህዝብ ግን ጠላታችን አይደለም። ተታለውም ተገዶም እየገባ እያለቀ ያለው ህዝብ ደግሞ እንደ ኢትዮጵያዊነቱ ያሳዝናል። ስለዚህ ቆም ብለው ቢያስቡበት ጥሩ ነበር። የትግራይ ህዝብም ይህንን ልጆቼን የት አደረስክ ብሎ መጠየቅ አለበት ብዬ አስባለሁ እኔ። ስለዚህ ይሄ ሰብአዊ ኪሳራው ከባድ ነው። እነሱም አላማ ብለው ነው ጦርነትን የያዙት አይደለም። ለሆነ አላማ የሆነ ጦርነት ይፈጠራል። ጦርነት በዓለምም ያለ ነገር ነው። እንደዚህ አይነት ግፋዊ የሆነ እርምጃ ግን ነውር ነው ብቻ ሳይሆን ወንጀል ነው። ሰው ከሞተም በክብር ነው የሚቀበረው፣ ምርኮኛ ከያዘም በክብር ነው የሚያዘው። እኛ ምርኮኞች አይታቸዋል፣ አልጋ ላይ ነው የምናስተኛው። እነሱ ደግሞ የራሳቸውን ሰው እንኳ ሳይቀር አንገት እየቆረጡ ነው። ይሄ በዓለም የሌለ በሀገር የሌለ በሰው ፍጡር የማይታይ ድርጊት ይፈጽማሉ። ይህ ልክ አይደለም። ይህ ኃይል እስካልጠፋ ድረስ ሰላም ስለማይኖር በተያያዘው ግለት መቀጠል ነው። በተያያዘው ግለት ቀጥሎ ከክልሉ አልፎ ሌሎችንም ክልሎች እያተራመሰ ያለውን ኃይል ማጥፋት ያስፈልጋል።
ብሎም ከኢትዮጵያ መጥፋት አለበት ኃይል ተቀላላ። ስለዚህ የተቀናጀ መከላከያ ያለ ህዝብ አለ። ስለዚህ እነዚህ ኃይሎች ተቀናጅተው ነው ግዳጁን እየፈጸሙ ያሉት። ያለ ህዝብ ድጋፍ ደግሞ እንደዚህ አይነት ውጤት ሊመጣ አይችልም። በመረጃ ትደገፋለህ፣ በሎጂስቲክ ትደገፋለህ፣ በሞራል ትደገፋለህ። ኢቭን አሁን እዛ አግሪትና ኮኬት አካባቢ እንግዲህ በጦርነት መሀል በሬ እያረደ ነው እየሰጠ ያለው ለሰራዊቱ። እሱ እንኳ በልቷል እያለ ማለት ነው። ስለዚህ ከዚህ በላይ የህዝብ ድጋፍ አለ ብዬ አላስብም። እና ህዝቡ ጥሩ ነው። ጀስት ይሄ ጠላት እስከሚጠፋ ድረስ ተጠናክሮ መቀጠል አለበት። እነሱ በፈጸሙት ወንጀል እንዳይጠየቁ ተብሎ የትግራይ ህዝብ ማለቅ አለበት፣ የግድ ማለቅ አለበት። ስለዚህ ይሄን ቆም ብሎ አስቦ የትግራይ ህዝብ ነው ማለት አለበት በቃ። ስለዚህ ይብቃ። የት ለመድረስ በእነሱ ካልኩሌሽን ከሆነ ቀድሞ ማን እንደሚጠፋ አይገባቸውም እንዴ? የመጨረሻ ውጤቱ የማን ነው የሚሆነው? ስለዚህ ይህን ነው ማየት ያለበት ትግራይ ህዝብ። ከዛ ውጭ ዝም ብለን እናንበረከካለን ተብሎ ያለ ፕሮፓጋንዳ የትም አያደርስም። ነበረው ጠላት በተለያዩ አቅጣጫዎች በርካታ ሙከራዎች አድርጎ እዚህ ከምታዩት ቀረብ ያለ ቦታ ድረስ በከፍተኛ ሁኔታ እየተመታ እስከ ትናንትና ድረስ የተለያዩ ክፍሎችን እየቀያየረ በማምጣት ክፍሎቹን ሞካክሮ ከዛ በላይ መሄድ የማይችልበት ደረጃ ደርሶ አሁን በተጨባጭ ወደ ኋላ እየሸሸና እየፈረጠጠ ነው የሚገኘው። ኃይላችንም እየተከተለና እያሰሰ እየመታው ነው ያለ። ይህ ጠላት ለሀገር ስጋት እስከማይሆንበት ደረጃ መጥፋትና መደምሰስ ያለበት ነው። በዚህ ደረጃ እያደረግን ነው የምንገኘው። ይዞት የመጣውን የሰው ኃይሉን እያጣ ነው ያለው። ንብረትንም እንደዚሁ በተመሳሳይ እየተቃጠለ ምናልባት በሂደት እየገባችሁ ስትሄዱ ተቃጥለው የምታገኟቸው መሳሪያዎች እና ተሽከርካሪዎች ታገኛላችሁ። የሰው ኃይሉንም ይዞት የመጣውን ወደ መጀመሪያም ተነግሯል። እዚህ ይዞት የመጣ የሰው ኃይል የማይመለስበት ሁኔታ ይፈጠራል ነው። በዛ ደረጃ ኪሳራው እሱ ነው። ሌላ እንግዲህ ሰውና ምናልባትም ሰውን ይዞበት የሚመጣው ተሽከርካሪ ነው የሚኖረው ንብረት። ይህን እና መሳሪያዎች በየአካባቢው እያንጠባጠበና እየተቃጠለ እየወደመበት ያለበት ሁኔታ ነው ያለ። ከዛ ባለፈ ሌላ ምንም ንብረት ስለሌለው በዛ ደረጃ ነው ማለት የሚቻለው። ትልቁ አቅማችን ህዝባችን ነው። በብዙ መልክ ነው የሚገለጸው። እንግዲህ ይሄ እየተገኘ ያለው ድል በመከላከያ ሰራዊትና በዚህ አሁን ባልነው ኮር ወይም በእዙ ደረጃ ብቻ አይደለም፣ የህዝቡ ጠቅላላ ድምር ውጤት ነው። ሚኒሻ አለ፣ ልዩ ኃይሉ አለ። ከሚኒሻም ያልታጠቀ ማህበረሰቡም በዚህ ገባ፣ በዚህ ወጣ፣ በዚህ እያለፈ ነው፣ በዚህ እየሄደ ነው እያለ ኢንፎርሜሽን ይሰጣል፣ ይጠቁማል፣ መግቢያ መውጫውን ያሳያል። ሁለተኛ ደግሞ በጠቅላላ ሰራዊቱ ኑሮው ላይ እንዳይቸገር ይህን በየጊዜው ገንዘብ እያዋጣም ሊሆን ይችላል የራሱን እየቀነሰ ከፍቶ እያቀረበ ምግብም የበሰለ ምግብም ይዞ ይመጣል። አሁን ዛሬ የደሴ አካባቢ እንጀራ ወጡን ምናምን አዘጋጅቶ እስከ ግንባር እየሄደ ለወታደሩ እያመገበ ነው። ስለዚህ ለእኛ አሁን ላለንበት አቅም መገኘት የህዝባችን አጠቃላይ ድምር ከመንግስታችን ጋር ተባብሮ የሚደረግ ድጋፍ ከፍተኛ አቅምና ጉልበት ሆኖናል። ኦልሬዲ አሁን ጠላት እየፈረሰ ነው፣ እየሸሸ ነው። በዚህ በእኛ ግንባር ብቻም አይመስለኝም፣ በሌሎችም ግንባር ተመሳሳይ ነገር ነው ያለው። ስለዚህ ጠላት አሁን መጀመሪያ የነበረው ስጋት ሳይሆን አሁን እንደነበረው ወደ ዋሻው የሚሄድ ይመስለኛል። ይህን ደግሞ እንከተለዋለን። ስለዚህ ከአሁን በኋላ የኢትዮጵያ ስጋት የማይሆንበት ሁኔታ ለመፍጠር ሁላችንም አሁን የነበረውን ትብብር፣ ህብረት፣ አንድነት አጠንክረን እስከ መጨረሻው ይህ ስጋት አመድ የሚሆንበት ሁኔታ ላይ ሰራዊታችንም ቁርጠኛ ነው። ህዝቡም በዛ ደረጃ ነው የሚያስብ የሚመስለኝ እና ቁርጠኛ ነን፣ ዝግጁ ነን። በሰሞኑ በነበረው ውጊያ አብዛኛው በጣም ክፍላችን ጥሩ ስራ ነው እየሰራ የነበረው። እዛ ከክፍለ ጦራችን በተሰጠን ግዳጅ መሰረት የእነ ሻለቃም በጣም የተሳካ ስራ በአጭር ጊዜ በመደምሰስ ለወገን ምቹ ሁኔታ በመፍጠር ከዛ ወደፊት እየገሰገስን ነው የቀጠል ነው።
እዛ ትላንትና በነበረውም ተጨማሪ ክፍለ ጦር አዛጁ በሰጠኝ ግዳይ መሰረት ጠላት ላንድነ ለመጨረሻ እንድንደመሰሰው ግዳይ ሰጥቶን ስለነበረ እሱን ግዳይ ተቀብዬ በተሳካ ሁኔታ ባያችሁት ድል ጠላትን ባጭር ጊዜ ደመሰስንበት ሁኔታ ነው ያለው። አብዛኛ ህዝባችንና መንግስታችን የሚጠበቅብንን ግዳጅ በብቃት ተዋጣን ነው። በሄርንባቸው ቦታዎች ብዙ ከብቶች፣ ፍየሎች፣ በጎች አርዶ ሳይበላቸውም ጭምር ማለት ነው ሳይበላቸው በየሜዳ በቃ አርዷቸው አርዳቸው የሄደበት ሁኔታና አጠቃላይ ህዝብ ላይ እየፈጸመ ያለው ነገር ከአንድ ህሊና ያለው ሰው የምትጠብቀው ተግባር አይነት ነገር አይደለምና በጣም አስቸጋሪዎችና ክፉ ተግባሮችን ነው። ግን ሙሉ በሙሉ ሳይወጣ ዘይደመሰስንበት ሁኔታ ነው የነበረው። የማረክናቸው 4 ብሬንና 16 ክላሽ 10 እና ለተለያዩ ዶክመንቶች እሱ ሲጠቀምባቸው የነበሩ ቁሳቁሶች ነው የማረክናቸው። ከዛ አብዛኛ ያው የጁንታው አብዛኛ ነው የደመሰስ ነው። በምርኮ ደረጃ ቃለ መጠየቅ ያረግናቸው የተቀበልናቸው ሰዎች ነበሩ። ከዛ አብዛኛው ግን ደምስሰን ያለፍናቸው።